የኢትዮጵያ ታምርት እንቅስቃሴ ከተጀመረ ወዲህ በአካባቢው ያለው የመዋለ ንዋይ ፍሰት መጨመር እንደታየበትና አምራቾች ወደ ስራ እንዲገቡ መነቃቃት መፍጠሩን የሰሜን ሸዋ ዞንና ደብረ ብርሃን ከተማ አስተዳደር ኢንዱስትሪና ኢንቨስትመንት መምሪያዎች ገለጹ። በኢትዮጵያ ታምርት ከተጀመረው እንቅስቃሴ ያመጣውን በጎ ተጽዕኖ በመጠቀም የኢንዱስትሪ ምርታማነትን የበለጠ ማሳደግ እንደሚገባ ያሳሰበው ደግሞ የክልሉ ኢንዱስትሪና ኢንቨስትመንት ቢሮ ነው። ስንታየው ኃይሉ ተጨማሪውን አዘጋጅቷል። የኢትዮጵያ ታምርት ንቅናቄ በሀገራችን በርካታ የሆነ የማምረት አቅም የታየበት ነው። ይህ ንቅናቄ በደብረ ብርሃን ከተማ ያሉ አልሚ ባለሀብቶች የገጠማቸውን ችግር መፍታት የቻለና ግንባታ ያልጀመሩት 40 ኢንዱስትሪዎች ወደ ግንባታ የገቡበት እንዲሁም 30 የተጀመሩ ደግሞ ያጠናቀቁበት 10 ኢንዱስትሪዎች የኢትዮጵያ ታምርት ንቅናቄን ተከትሎ የማሽን ተከላ አካሂደዋል። በዚህም በርካታ ችግሮች የተፈቱበት እንደሆነ የደብረ ብርሃን ከተማ አስተዳደር ኢንዱስትሪና ኢንቨስትመንት መምሪያ ኃላፊ ብርሃን ገብረ ህይወት ይናገራሉ። የባለሀብቱ ጋር ያለውን ችግር ያየንበት፣ ከመንግስት በኩል ደግሞ ፍታት ያለባቸውን ችግሮች መፍታት፣ በተለይ መሰረተ ልማት የመንገድ ችግሮችን መፍታት የቻልንበት፣ ባለሀብቱ በራሱ ችግሩንም እንዲፈታ ያደረግንበት የነበረ፣ በተለይ አንዳንድ ባለሀብቶች ደግሞ ሳያለሙ የቀሩትን ወደ መሬት ባንክ ያስገባንበት፣ በተለይ ወደ 23 የሚሆኑ ባለሀብቶች በውላቸው መሰረት ምንም ለውጥ ያላመጡ ማስጠንቀቂያ ተደጋጋሚ ተሰጥቷቸው ወደ ያስገባንበት ሁኔታዎች አሉ። ወደ መሬት ባንክ ማለት ነው። ለሌሎች አልሚ ባለሀብቶች እንዲተላለፍ አድርገናል። ስለዚህ የኢትዮጵያ ታምርት ፋይዳ በጣም የላቀ ነው። ኢትዮጵያ ታምርት በዞኑ ውስጥ ያለውን የኢንቨስትመንት ፍሰት የበለጠ ያሳደገና እምቅ ሀብቶችን ለባለ ሀብቶች በማስተዋወቅ በሚችሉት ዘርፍ ተሰማርተው እንዲሰሩ ለማድረግ እየሰሩ ያሉትን ለመደገፍ ያስቻለ መሆኑን የሰሜን ሸዋ ዞን ኢንዱስትሪና ኢንቨስትመንት መምሪያ ኃላፊ ደምሰው መንበሩ ተናግረዋል። የኢትዮጵያ ታምርት ንቅናቄ ትልቅ ፋይዳ አለው። በተለይ ደግሞ እየሰሩ ያሉትን ባለሀብቶች የሚገጥማቸውን አጠቃላይ የአሰራር ችግሮች ጭምር ለመቅረፍ እንደ አንድ ትልቅ አስተዋጽኦ የሚያደርግበት ሁኔታ ስላለ ኢትዮጵያ ታምርት ኢንዱስትሪ ለማስፋፋት ለማነቃቃት አይነተኛ ሚና ያለው ዘርፍ እንደሆነ ለማየት ይቻላል ማለት ነው። በዋናነት ለኢትዮጵያ ታምርት እንቅስቃሴ በሁሉም ቦታዎች አሉ ኢንዱስትሪዎች ከፍተኛ ንቅናቄ የታየበት መሆኑን ያነሱት የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ኃላፊ እንድሪስ አብዱ በሰሜን ሸዋ ዞንና በደብረ ብርሃን ከተማ አስተዳደር ያሉ ኢንዱስትሪዎች አበርክቷቸው ላቅ ያለ መሆኑን ገልጸዋል። ምን አበርክቶ አለው ለሚለው በተለይ ለሌሎቹ ምሳሌ በመሆን የተሞክሮ ሴንተር በመሆን በሁሉም አካባቢዎች ኢንዱስትሪዎች እንዲስፋፉ የአገልግሎት አሰጣጣችን እንዲሻሻል እና የቅንጅታዊ አሰራር አካባቢ ያሉትን ጉዳዮች ሌሎችም ልምድ እንዲወስዱበት ምቹ ሁኔታ የፈጠረ ነው ማለት ነው። በኢትዮጵያ ታምርት ንቅናቄ የተጀመሩ መልካም ተግባራትን ማስቀጠል እንደሚያስፈልግም አስገንዝበዋል።